ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? ቴዎድሮስ ጸጋዬ ነኝ። በመላ ዓለም የምትገኙ ተመልካቾቻችን፣ እነሆ ርዕዮት አሁን ተጀምሯል። አብራችሁን ስላላችሁ እጅግ ደስ ብሎናል። አትርፋችሁ እንደምትዝናኑም ተስፋ አድርገናል። ሀሳቦቻችሁ፣ አስተያየቶቻችሁ የሁልጊዜ የተሻለ ርዕዮት ለመስራት የሚረዱን በመሆናቸው በቴዎድሮስ ጸጋዬ አት ጂሜል ዶት ኮም ቴዎድሮስ ጸጋዬ አት ጂሜል ዶት ኮም ብትልኩልን እጅግ ደስ እንደሚለን መግለጽ እንወዳለን። የዛሬ የርዕዮት እንግዳችን እጅግ የበዙ የሙያ መጠሪያዎች ያሉት የወፈረ የህይወት የእውቀትና የልምድ ዶሴ ያካበተ ሰው ነው። በመምህርነትና ጋዜጠኝነት ከመስራቱም በላይ በቲያትሮች አዘጋጅነት፣ በፊልምና ቲያትር ተዋናይነት፣ በደራሲነት፣ በተርጓሚነትና በቲያትር ቤቶች አስተዳደር በልዩ ልዩ ደረጃዎች በመስራት በልዩነት ይታወቃል። የአፍሪካ የመድረክ ባለሙያዎች ማህበር ሊቀመንበር ሆኖ ለረጅም ጊዜ የሰራ ነው። እንዲሁም በተለያዩ አገሮች የንግድ ትርኢቶችንም አዘጋጅቷል። ብዙ አሁን የጠቀስናቸውም ያልጠቀስናቸውም ሙያዎች ባለቤት የሆነው ይህ ታላቅ አርቲስት ዛሬ እንግዳችን በመሆኑ ትልቅ ክብር ይሰማናል። የዛሬ የርዕዮት እንግዳችን እጅግ የተወደደውና የተከበረው አርቲስት ደበበ እሸቱ ነው። አርቲስት ደበበ እሸቱ የርዕዮትን የእንግድነት ግብዣ ተቀብሎ እዚህ ርዕዮት ስቱዲዮ በመገኘቱ በእናንተ በተወደዳችሁ ተመልካቾቻችን ስም እጅግ አድርገን እናመሰግነዋለን። እንኳን ደህና መጣህልን ጋሽ ደበበ። እንኳን ደህና ቆየን ቴዎድሮስ። ደስ ብሎናል እዚህ ስላገኘን። ሁሉ በጎ ነው? ሁሉ መልካም ነው? ሁሉም ጥሩ ነው። እኔም ደስ ብሎኛል እዚህ በመገናኘታችን። እስቲ ብዙ ጊዜ ሽልማቶች በተመለከተ በዚህ በቃለ ምልልስ ሲነገር ወደ መጨረሻ የሚመጡ ነገሮች ናቸው፣ ግን ዛሬ መጀመሪያ ባነሳው ፈልጌያለሁ። እኔ በቅርቡ ወደ ካናዳ ቶሮንቶ ሄደህ ነበር አንድ ሽልማት ለመቀበል። ሸላሚው ማን ነው? የሽልማቱ ምክንያት ምንድን ነው? ይህንን በመመርኮዝ ደግሞ በህይወትህ ብዙ ሽልማቶች እንደተቀበልክ እርግጥ ነው፣ ግን የተወሰኑትን ትልልቆቹን በዚሁ አጋጣሚ ብናነሳቸው ብዬ አስቤ ነው። በመጀመሪያው እንጀምራለን። አሁን በመጨረሻ ላይ የተሸለምኩት ቫንኩቨር የሚገኘው ዓለም አቀፍ የፊልምና የቴሌቪዥን ፌስቲቫል በየአመቱ ይካሄዳል። በዚህም መሰረት እኔ በቅርቡ እስራኤል ሀገር የሰራሁት የእስራኤሎች ፊልም ሬድ ሊፍስ፣ የቀያይ ቀንበቶች ሬድ ሊፍስ የሚባለው ለዚህ ለፌስቲቫል ተካፋይ እንዲሆን ተጋብዞ ተካፋይ ሆኖ ነበረ እና በመጨረሻው ላይ 60 ፊልሞች ለማጣሪያ ቀርበው የዛን ጊዜም እንደሄድ ጠይቀውኝ ነበር። አልቻልኩም፣ ምክንያቱም ሐኪም ቤት ቀጠሮ ስለነበረኝ ነው። መጨረሻው ላይ ፊልሙ አሸንፏል እና መጥተህ ሽልማትን ተቀበል አሉኝ። ግን ቫንኩቨር በጣም ሩቅ ነው ከዚህ። ጥሪ የደረሰኝ 2 ቀን ለበዓሉ ሲቀረው ነው እና ተዘጋጅቼ መሄድ ይገባኝ ነበር፣ ግን አልቻልኩም። ስለዚህ ሌላ ሰው ነው የተቀበለልኝ። አንድ ወዳጄ እኔን ወክሎ ቤስት ሊዲንግ አክተር የሚል ምርጥ መሪ ተዋናይ የሚል ጎልደን ሊዮፖልድ አዋርድ ለማግኘት በቅቻለሁ እና እግዚአብሔርን አመሰግናለሁ። እንኳን ደስ አለ። እንኳን አብሮ ደስ አለ። ይሄ በጣም ደስ የሚያሰኝ ነው። እኛም ያገኘ ነው ሽልማት ነው በአንተ በኩል ሀገር። ይህ ሁሉ የእኔ ብቻ አይደለም። በዚህ ሙያ እንዳድግ እንዳውቅ እና የበለጠ እንድማር ያደረገኝ ኢትዮጵያ ውስጥ ያለው ተመልካች ነው፣ የእነሱም ነው። ከማንም በፊት ግን የቤተሰቤ ነው። ይሄ የቀደሙ ሽልማቶችህን እስቲ እናንሳ ደበበ። ብዙ ሰዎች የሚያከብሩህ የሚወዱህ በብዙ አጋጣሚዎች በቲያትሮች፣ በዝግጅት፣ በድርሰት፣ በትወና፣ በፊልምም፣ በቲያትርም እና በቴሌቪዥን ድራማዎች ጭምር ነው እና የትኞቹን ሽልማቶች ተቀበልክ? በዓለም አቀፍ ደረጃም በሀገር ውስጥም አንድ የጣይቱ የመዝናኛ የጣይቱ ኢንተርቴንመንት የሚል ሽልማት ያነበብኩ ይመስለኛል። እሱ እንዴት እንደሆነ ሌሎች የምጠቃቀሳቸው ካሉ በዚህ አጋጣሚ ብናነሳቸው። የጣይቱ የመዝናኛ ማዕከል ለቲያትር ባደረግኩት አስተዋጽኦ የረዥም ዘመን አገልግሎት እውቅና የተሰጠውበት ነው። ሌላው የዛምቢያው ፕሬዚደንት የመጀመሪያው ፕሬዚደንት የነበሩት የአፍሪካ የመድረክ ባለሙያዎች ሊቀመንበር ሆኜ በምሰራበት ጊዜ የዛምቢያ ውስጥና ሌሎችም እንደ ታንዛኒያ ያሉ አገሮች
የራሳቸው የሆነ ተወላጆቹ የራሳቸው የሆነ ቲያትር ቤት አልነበራቸውምና ያንን ጥያቄ አቅርቤላቸው ቲያትር ቤት ለአፍሪካውያኖቹ ከተፈቀደ በኋላ ማስተዋሻ ይሁን ብለው የማላካይት ስቶን የሚባል የክብር ድንጋይ የድንጋይ ክብር አለው ወይ እንዳትለኝ የከበረ ድንጋይ ሰጥተውኛል። ኢትዮጵያ ውስጥ ደግሞ ኢትዮ ፊልም ማዕከል የሚባል በፊልም ላደረግኩት አስተዋጽኦ የጉማ አዋርድም ጉማ ላይ እና ሌሎችም ፊልሞች ላይ እና በቲያትር ጥበብም ላደረግኩት የረዥም ዘመን አገልግሎት ሸልመውኛል እና እግዚአብሔር ይስጥልኝ እያልኩ ተቀብያለሁ። ድንቅ ነገር ነው። በተለያዩ የህይወት ጎዳናዎች አልፈሃል፣ ብዙ አገሮችንም የህይወት ገጾችንም አይተሃል እና ወደ ውስጥህ እንድትመለከት ማንነትህን መልሰህ እንድታይና እንደገና ራስህን እንድትሰራ የተገደድክበት አጋጣሚ ክስተት ወይም እለት አለ ወይ? ወደ ራሴ እንድመለከት የተደረግኩበት ፈታኝ የሆኑ የቲያትር ባህሪያት የተቀበልኩባቸው ናቸው የተሰጡኝ። የመጀመሪያ ላይ የሎሬት ጸጋዬ ገብረ መድኅንን እናት ዓለም ጠኑ ስሰራ ግራፊው ገብረ ኢየሱስን በሚጫወትበት ጊዜ ትልቅ ፈተና የገጠመኝ ነው። ባህሪው አስቸጋሪ ነው። ያንን ባህሪ ወክሎ ተጫውቶ እንዲሳካ ማድረግ በጣም እጅግ ፈታኝ የሆነ ጊዜ ነው የፈጀብኝ። እግዚአብሔር ይመስገን ተሳካልኝ ማለት እችላለሁ። እኔ አይቼው አይደለም ቲያትሩን፣ የተጻፈውን ሂስ ተመልክቼ ነው ተዋጣልኝ የምለው። ወቀሳ የሌለበት ነበር የተጻፈው ሂስና ተሳክቶልኛል። ምክንያቱም በእኛ ሙያ ውስጥ ቴዎድሮስ ያላለቀ ትምህርት ቤት ውስጥ ነው ያለ ነው። እያንዳንዱን ቲያትር በምንሰራበት ጊዜ በየወቅቱ የሚያጋጥሙን ባህሪያት አዳዲስ፣ ቦታዎቹ አዳዲስ፣ ታሪኩ አዳዲስ፣ የምንገኛቸው ተጓዳኝ ባህሪያት አዳዲስ ስለሚሆኑ ሁልጊዜ ተማሪዎች ነን እና አንዱን ስጨርስ እኔ አንድ ክፍል አለፍኩ ነው የምለው። ሌላው እጅግ አስቸግሮኝ የነበረውና ልሰራውም ፈቃደኛ ያልነበርኩት ሸሽቼ ወደ አሜሪካን ሀገር የመጣሁበት መጫወት ስለማልፈልግ፣ ምክንያቱም ለስንት ዓመት የለፋሁበትን የሙያ አክብሮት ላጣ እችል ይሆናል ብዬ የፈራሁበት ጊዜ ነበረ። ያም የቬኒሱ ነጋዴን በተጫወትኩበት ጊዜ ነበር። ነፍሱን ይማረው አዘጋጁ ሳህሉ አሰፋ ይሄን ቲያትር ሻይሎክን ትጫወታለህ ሲለኝ ያለምንም ሁለተኛ ማሰብ አልጫወትም ነው ያልኩት። ለምን? እጅግ በጣም ውስብስብ የሆነ ባህሪ፣ አስቸጋሪ ባህሪ ነው። ይሁዳ ነው፣ ሰው ነው፣ ገንዘብ ይፈልጋል፣ ማንም እንደሚፈልገው ንፉግ ነው፣ እንዲያልቅበት ስለማይፈልግ ልጁ ሲትወሰድበት ያን ልጁን ያሰረቁት ሰዎች ተመልሰው መጥተው ገንዘብ አበድረን ሲሉ አንድ ኪሎ ስጋ መጠየቁ ከነዚህ ባህሪያት ጋር ሁሉ መለዋወጥን የሚጠይቅ እጅግ አስቸጋሪ ፈታኝ የሆነ ነው። ሌሎች ሲጫወቱ አይቻዋለሁና እፈራዋለሁ እና አልሰራም ብዬ ነበር። በመጨረሻ ግን በአሳደሩብኝ ጫና የግድ መጫወት ነበረብኝ። እውነቱን ለመናገር ወደ 12 ኪሎ ነው የቀነስኩት። ሻይሎክ ከጠየቀው በላይ ነው የሰጠው። አዎ፣ እሱ አንድ ኪሎ ነው። እኔ 12 ሰው ገላ ላይ አንድ ኪሎ ነው የጠየቀው፣ እሱ አንተ 12 ኪሎ። እና እሱም እንደተሳካልኝ ያወቅኩት የተጻፉትን ሂሶች በማንበብ ነው። እንግዲህ በዚህ በርዕዮት ጨዋታችን እንግዲህ ወዲያና ወዲህ ነው ሞስት እና እንደው ግር እንዳትሰኝ ነው የምነግርህ። ወደ ሌላ ነገር ልሻገር ስለሆነ ነው። አሁን በንጉሱ የመጨረሻው የስልጣን ጊዜ በንጉሱ አካባቢ ነበርክ፣ እንዴት ነው የሆነው? እኔ ያኔ ኢትዮጵያ ሬዲዮ ነበር ጋዜጠኛ ሆኜ የምሰራው። ምክንያቱም ቲያትር ቤቶች ለመቀጠር ሞክረን ወግሾም እኔም አልቻልንም እና ወጋየውን ንጋት ነው። ስለዚህ የግድ ስራ ማግኘት ነበረብን። ውጭ ሄደን ተምረን ተመልሰናልና፣ ስለዚህ ሬዲዮ ጣቢያ ሄደን መጀመሪያ
በየሳምንቱ የሚዘጋጀውን የኪነ ጥበባት ጉዞ ቲያትርን በተመለከተ ስናዘጋጅ ቆይተን በኋላ ዜና ማንበብም አንዳንድ መጠይቆችን መስራት የሙዚቃ ፕሮግራም ማዘጋጀትም ስለጀመርኩ ጃንሆይ የወረዱበት ዕለት እኔ ዜና የማንበብ ተረኛ ነበርኩ እና ዜና ለማንበብ ነው ከቤቴ በሰርቪስ ግቢ ውስጥ ስገባ የነበሩት ወታደሮች በጠመንጃ ወደ ስቱዲዮ ግባ አሉኝ እና እኔ እኮ ስቱዲዮ ልገባ ነው የመጣሁት አልኩኝ ምንም አላወቅኩም ትንሽ ኮስተርተር ብለው ግባ ሲሉ ፍርሃትም አለ ገባሁ እና መጀመሪያ ዜናውን ላምጣ ስላቸው ስቱዲዮና ዜናው የሚዘጋጅበት የተራራቀ ክፍል ነው አትልም ዜና እዚሁ አለ እሱን ነው የምታነበው አሉኝ እና አንድ ካኪ ወረቀት ሰጡኝ አለቃዬን ልጠይቅ ስል እኛንን አለቆቹ አሉኝ እንግዲህም ልጠመንጃ የያዙ ሰዎች ብዙ የሆኑ ስቱዲዮውን ተቆጣጥረው ሁሉንም የሚያዙ ሰዎች ይህንን ሲያዙኝ እኔ እምቢ የማለቱም አቅም አልነበረኝም ስለዚህ አውጣና አንብበዋለኝ አውጥቼ አነበብኩት እና ንጉሱ ከስልጣን ወርደዋል ነው የሚለው ሰውነቴን በሙሉ ዘገነነኝ እኔ እና ንጉስ አይከሰስ ሰማይ አይታረስ ነው የሚባለው እና ንጉሱ ሲወርዱ መሬት ይንቀጠቀጣል ፀሐይ ትጨልማለች ሲባል ነው ያደግኩት እኔ በቤተሰቤ እና ያን ዕለት መሬት የምትሰነጠቅ ፀሐይም የምትጨልም ያህል ነው የጨለመብኝ ከዛ ስልክ ለመደወል ስልክ ሳነሳ ተዋለኝ አይ አያን መደወል አለብኝ ምክንያቱም ባለቤቴ ቤት ሆና ይህንን ስትሰማ ትንሽ አእምሮ የታውኮ የምቃዥ ስለሚመስላት አሁን ቀድሜ ልንገራት አሉ እሺ ደውላለኝ ለባለቤቴ ደወልኩላት አልሜ እንደዚህ ሆኗል ጉዳዩ ስላት በዚህ መቀለድ የለም ስትለኝ አይ እውነቴን ነው ቀልድ አይደለም አልኩኝ እሱን ዘግቼ ሁለተኛውን ስልክ ለወግሾ ለመደወል ለማን ነው አለኝ አይ ወጋየውም እንደዚሁ ነው ይህን ሲሰማ አሁን አበደ ብሎ ይመጣል እና ለእሱ ብቻ ልደውል ፍቀደልኝ አልኩት ፈቀደልኝ ደወልኩና ወጋየውም እኔ በዚያ ቀልድ አልፈልግም አለኝ እውነቴን ነው አልኩት እንደፈራሁት እሱ መጣ እና ያንን ዜና ንጉሥ ወርደዋል ብዬ ካነበብ ደጋግሜ ካነበብኩ በኋላ ደክመኝ ብዙ ገጽ ነው አዋጅ ነው ስለዚህ ሌሎች አንባቢዎች እንዲመጡ አረኩና እነሱ ሲመጡ እኔ ቴፕ ሪኮርደር ይዤ ወደ ቤተ መንግስት የሄድኩት ተጠርቼ አይደለም ግን የህዝብ አስተያየት ይዤ መጥቼ በሬዲዮ ለማስተላለፍ ነው የጋዜጠኛ ስራን ለመስራት አዎ እሱን ለመስራት ነው ሁለተኛም ወሬ ማየትን ፈለኩ እና ወሬ ለማየት ደግሞ ጋዜጠኛ ከመሆን የተሻለ እድል የለም ስለዚህ እዛ ሄጄ በሩ ላይ እንደቆምኩ አንድ መቶ አለቃ መጥቶ ጎትቶ አስገባኝና እናንተ አይደላችሁ የምትጠበቁት አለኝ እንግዲህ ያን ዕለት አብሮኝ የነበረው መሐመድ ኢድሪስ ማዕረጉ በዛብህ ዮሐንስ ገብረ ጻድቅ የሚባሉ እዛው ሬዲዮ የሚሰሩ ሰው የነበሩ ሁላችንም ገባን ውስጥ ስንገባ ወታደሮች ዙሪያውን ቆመዋል ግቢው ተከቧል እና በቤተ መንግስቱ አቋርጠን ሄደን ጃንሆይ ያሉበት ክፍል ደረስን ጃንሆይ መንበራቸው ላይ ተቀምጠዋል እና ዜናውን ያነበቡላቸው ያኔ ሻለቃ ደበላ ዲንሳ ነበሩ መልእክቱን የነገሯቸው አዋጁን ያነበቡላቸው እና ራሳቸው ከሳቸው ጋር አብረው ራስ ምሯሉ ሁለቱ ናቸው እና ሻለቃ ደበላ ምን አሉኝ አንድ ጥያቄ ጃንሆይን እንጠይቃቸዋለን ያን ጥያቄ ስንጠይቃቸው እምቢ ካሉ እንድትወጣ አሉኝ እኔ ያ ሁሉ ሲነበብ እምቢን ነው የምጠብቀው ወይ እሽን እና ተነበበ ሻለቃ ደበላ ናቸው ያነበቡት እጃቸው የእውነት እየተንቀጠቀጠ በፍርሃት ጭምር ነው ያነበቡት ሁላችንም ፈርተናል ሲጨርሱ ጃንሆይ ያ ያላችሁትን ሰምተናል መንግስት መለዋወጥ በአገሩ ሁሉ ያለ ነው በአሜሪካም ምርጫ እየተደረገ ይለዋወጣሉ በእንግሊዝም ጠቅላይ ሚኒስትሮች ይለዋወጣሉ የተለመደ እና ለኢትዮጵያ የሚጠቅም ነገር እስካደረጋችሁ ድረስ ያላችሁትን ሰምተናል ብለው ዝም አሉ ለእኔ ቅጽበታዊ ትርጉሙ የዚህ እምቢ ነው ስለዚህ መንገድ ጀመርኩ እኔ ተመለስ አሉኝ እንዲህ እንደዚህ አላሉኝም እንደዚህ አላልኩም አሉኝ እምቢ ሲሉ ነው ያልኩት አልኩ ተመልሼ ቆምኩ
ደግሞ አነሱላቸው ያው ነው መልሳቸው ይጃን ሆይ እና ሊቀመንበሩ ነበሩ አይደል ማ ቦክሱ ሊቀመንበር እንኳን ነበሩ ግን መንግስቱ ኃይለ ማርያም የለም አልነበሩም ተበላዲንሳ ነበሩ ጓድ ፍቅረ ስላሴ ነበሩ እሺ ታምራት ፈረደም ይባል አዎ እሱ ነበረ እንደዚህ ነው ማስተዋወሰው እንግዲህ በጣም ግን በጣም ብዙ ናቸው የነበሩት በጨረሻው ላይ ራስ ምሩ አንዴ እኔ ላናግራቸው እናንተ ወጡልን አሉና ፈቃድ ጠየቁ ከነሱ ጋር ለወጣ ስለአሁንም ሻለቃ ደበላ ተመለስና ቆይ እዚሁ አሉኝ ሰው ሁሉ ወጣ እኔ ብቻ ቀረሁ እና ወደ መስኮቱ ይዘዋቸው ሄደው እሚሏቸውን አሏቸው አነጋገሯቸው እሺ አሉ ተመልሰው እንዲገቡ አድርገው ይዘዋቸው ሄዱ እና በር ላይ ሲደርሱ መኪናችን የት አለ አሉ እና ያቀረቡላቸው አንድ ሰማያዊ ቮክስዋገን ነበረች እቺ ያት ሲሏቸው በዚች ነው ምን ሄደው ብለው ተነስተው ገቡ እና የዚያን ጊዜ ሰው ከአጥር ግቢ ውጭ ሆኖ ሌባ ሌባ እያለ ይጮህ ነበር ጃንሆይ በመኪና ተይዘው ሄደው ልክ እዛ ሲደርሱ ሌባ የሚለው ጩኸት ቆመ እንደገና ተነስተው ከግቢ ወጥተው ሲሄዱ ሌባ ሌባ የሚለው ቀጠለ አንዳንድ ሰው ምንድነው ያለው ሌባ ያሉት ጃንሆይ ነው ነው ያለው ለኔ ግን አልነበረም አንደሱ ያንን ስዕል አላሳየኝም በፍጹም ሌባ የሚሉት ጃንሆይን ይዛችሁ ሄዳችሁ ሰረቃችሁን የሚል እንድምታ ነው ለኔ የሰጠኝ ምክንያቱም ጃንሆይ አጥሩ ጋር ሲደርሱ ለምን ዝም አሉ እንደገና ከግቢው ሲወጡ ነው ደሞና እኔ የገባኝ እንደዛ ነው ሁልጊዜ የምናገረው ይሄንን ነው የሚገርም ታሪካዊ አጋጣሚ ነበር ግን እና የሄድክበትም ሁኔታ በራሱ የሚገርም ነገር ነው ቀረጽክ ያንን ድምጽ አዎ እና ከዛ በኋላ በተለያየ መንገድ ሰማዋለሁ ያንን ድምጽና አንተ የቀዳኸው ነው ማለት ነው አዎ ግርማሽ የጦር ኃይሎች የፖሊስ ራዊትና የብሔራዊ ጦር ግደርግ ለግርማሽነት ወድንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቱም ሆነ ለድህንነቱ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በቴትና እንደምናለን የሀገርን ጥቅም በሌላ ለመለወጥ አይቻልም እና ያነበባችሁትን ሰምተናል በዚሁ ማቆም ነው የሚቀርብ ነው የተወደዳችሁ ተመልካቾቻችን ከሬዮት ጋር ያላችሁት አብራችሁን ስላላችሁ እናመሰግናለን ተመልሰን እናገኛችኋለን ወደ ታድሱ ቲያትር በሻገር ደስ ይለኛል ታድሱ የተስፋ የገሰሰ ድርሰት ነው ግን አንተ በከፍተኛ መጠን በብዙ እንዲስፋፋ እንዳደረከው ቃልው ዝግጅቱም ላይ ሰርተሃልና የማነሳባቸው ሁለት ምክንያቶች ናቸው አንደኛው ያንን ቲያትር ያዘጋጀህበት ቅርጽ በጣም የተለየ ነውና ከተመልካቹን ከመድረኩ ይለየው የነበረውን ግድግዳ ያፈረሰ ጭምር ነውና በተለይ ሰዎች ስላንተ በጣም ያደነቁ ከሚናገሩአቸው ነገሮች አንዱ የአዘጋጅና የዳይሬክተር ስላምሩ ነው ያለው የሚል አስተያየት ነው ሁለተኛ አብሮ በእናነሳም ወደው ምናልባት ምን ያህል እንደምታውቃለህ አውቅም ይሄንን ጉዳይ ምን ያህል እንደምትነግረን ግን በዚህ ቲያትር ምክንያት የታሰሩና አልፎም የተገደሉ ሰዎች አሉ ሲባል ይስማልና ምን ማለት ነው ይሄ እኔ በሙያ ከገባሁበት ጊዜ ጀምሮ ተዋናይ ሆኜ ነው ብዙውን ዘመን ያሳለፍኩት በኋላ ግን እየተማርኩ ከክፍል እንደሚዘለለው እየበሰልኩ ሄድኩ መሰለኝ ማዘጋጀት ፈልጌ ወደ ማዘጋጀቱ ዞሬ ቲያትሮች አዘጋጅቻለሁ እና ታድሶን ለየት ባለ መንገድ ብሰራው ምን ይሆናል ለምን ሁሉ ጊዜ እንፈራለን የተለመደውን መንገድ ብቻ ይዘን መሄድ ነው የምንፈልገው እኔ ደግሞ ወጣ ብንልስ ምን ችግር ያመጣል ወይ ያስመሰግናል ወይ እስከ መጨረሻ ይጥላል እና ከሁለት አንዱ ነውና ሁሉ ጊዜ ተበርቶ አይዘለቅም ብዬ አንደኛ ለአንዳንድ ጥቂት ቦታ ለሚጫወቱ ባለሙያዎች የምሰጣቸው ግምት ከፍተኛ ነው እኔ ግን አንዳንድ ሰዎች ትንሽ ባህሪ አንጫውተም የሚሉት ሱስ አለባቸው
ስለዚህ እኔ ያብዩ ጥበቃ አድርጌ የመደብኳቸው ሁለት ማብራቶች ነበሩ አንድ በግራ አንድ በቀኝ እና እነሱ ናቸው መድረኩስ መድረኩ ላይ ይዞራሉ ህዝቡ መሃል ይዞራሉ እነሱ ያብዩ ጥበቃዎች ናቸው ለምን አንድ ያብዩ ጥበቃ እኮ ሲታዘዝ መሄድ ቆም ሲባል መቆም ነው እና ማብራቶች ያንን ተምሳሌት ይዙልኛል ብዬ ስላመንኩበት ነው ስለዚህ አንድ እሱ ነው እንደ አዲስ ነገር የተወሰደልኝ ሌላው በህዝብና በተዋንያን መካከል ሁሉ ጊዜ መድረክ ግርዶሽ የሆነ ግንኙነቱ በርቀት ይሆናል እና እኔ ደግሞ የተወሰኑ ተዋንያኖችን ህዝብ መሃል አስቀመጥኳቸው እና የህዝቡ አካል እንዲሆኑ አድርጌ ቲያትሩም ለዛ እንዲመች አድርጌ አስተካክየው ነበርና እነዛ ጸራቢዎተኞች ናቸው ህዝብ መሃል ያሉት ምክንያቱም በዚያን ጊዜ ከህዝብ መሃል የወጣን አይደለም ጸራቢዎተኛ የተባለ ሲታሰር ሲገደል የነበረው ያንን ሪፕሬዘንት ያደርጉልኝ ይወክሉልኛል ብዬ ነው ግን አጋጣሚው ትንሽ ከረረ ምክንያቱም መድረክ መሃል ያስቀመጥኳቸው ባለሙያዎች አንዱ ነፍሱን ማረው ሲራክ ታደሰ ነበር ሌላው ጀምበሬ በላይ ነበር ሁለቱም ተንኮለኞች ናቸው እና ማብራት ይሄድና በጅምላ እነሱ መደዳ ላይ ይበራል ያብዩ ጥበቃው ይቆማል ማለት ነው እና ተክሌ ደስታ መድረክ ላይ ነው ያለው አንተና ወደ መድረክ ይላል ጀምበሬና ሲራክ እነሱ በመውጣት ፋንታ ጎናቸው ያለውን ቲኬት ቆርጦ የገባውን ተመልካች አንተን ነው እኮ ሂድንጂ ይሉታል ተነስቶ መድረክ ላይ ይወጣል እና በጣም በርካታ ሰዎች መድረክ ላይ ይወጡ ጸራቢዎተኞች ናቸው ሲባሉ ተደናግጠው በኋላ ግን በሰላም ተመልሰው በጓሮ በር ይወጡ ወደ መቀመጫቸው ተመልሰዋል ይሄንን ነው እንግዲህ እንደ አዲስ አካሄድ እንደ አዲስ አቀራረብ የተመለከቱልኝ ሰዎች በዚህ ምክንያት ጉዳት የደረሰባቸው ሰዎች የሉም? የለም የለም ማንንም የለም አንድ ጊዜ ምን ሆነ ወልዲያ ስንሰራ እንደዚሁ ጀምበሬና ሲራክ ህዝብ ማል ተቀምጠው ተነሳንተ ውጣ ብለው ሰዎች አሰጡ አራት ሰዎች ወጡ እና ተክሌ መድረክ ላይ ሲወጡ ይፈትሻቸዋል ተክሌ ሰዎችን ሲፈትሻቸው አራቱም ሰዎች ቦምብ ታጥቀዋል በትክክል ቦምብ እሺ ደነገጠ ተክሌ እና ግብ ወደ ጓዳ አላቸው እና እኔን ጠራኝና በምልክት ግብ አለኝና ገባው ምንድናቸው አልኳቸው እኛ ከጫካ የመጣነን ቲያትር አድረስ ይሉን ረስተነው ነው የገባነው አሉ ከጫካ ማለት ወታደሮች ናቸው ሽፍቶች ናቸው እንጂ የማን ሽፍታ እንደሆነ አናቀምና በሉ በዚሁ በር ወጣችሁ እዚህ ድራሻችሁ ይጥፋ አውቶቡሳችንንም ያገኛችሁ እንደሆነ እንዳታፈነዱ ስለእግዚአብሔር ብቻ ሂዱ አሁን ብዬ በዛ አባረርኩ ይሄ አንድ ነው ሌላው እንደገና አሰብ ላይ ቲያትሩን ስናሳይ ቲያትሩ ላይ ምን አለ ከጀምበሬና ከሲራክ ሌላ ውብሸት የሚሉት ተዘራው ውብሸት የሚሉት ተዋናይ ህዝብ መሃል ቁጭ ብሎ አንተ ልውጣ ተጋለጥ ራስህን አጋልጥ ምናምን ሲባል ብድግ ብሎ ምጥ ነው ገንዘባችንን ከፍለን ገብተናል ምን ተጋለጥ አትጋለጥ የምትለው ቲያትርን ታሳይ እንደው አሳይ አልበለዚያ ደግሞ ገንዘባችንን መልሱ ይላል በየቦታው ችግር ያጋጥመዋልና ጀነራል ለሚሳ የሚባሉ ጀነራል እዛ ተቀምጦ ቲያትሩን ሲያው ሂድና አምጣው ጎትትና አምጣልኝ አሉ እኔ አጠገባቸው ቁጭ ብያለሁ ማንን ጀነራሉ አጠገብ ተዘራኑ አጎትታ አምጣልኝ አሉትና ወደ እስር ቤት ወሰደው ነው ያሉት በኋላ እኔ ለምኜ አስረድቼ ምን ብዬ በስንት መከራ ተዘራ ቲያትሩን እንዲቀጥል ሆኖ አለፈ ሌላም ሰው በሽጉጥ ሊገለው ነበር ውጪ ጠብቆ እኔ ነኝ ሰውየው ጋር አስተዋውቄት እሱ ቲያትር ተጫዋች ነው ብዬ እንደዚህና እርግጥ አንዳንድ አደገኛ የሆኑ ሁኔታዎች ተፈጥረውብን ነበር ይሄም ከአዲስ አበባ ስንወጣ ነው እንጂ አዲስ አበባ ውስጥ በሱ ምክንያት የተገደለ ምንም ያለ ሰው የለም የስታንስላቭስኪን የቲያትር መማሪያ የተዋናይ ሀሁ በሚል ተርጉመሃል ያው መምህርም በመሆን አገልግልሃል እሱንም እንዳወራቸው ካሰብኳቸው ነገሮች አንዱ ነው
የባሩድ በርሚል በሚል ደግሞ በቅርብ አንድ የባሮንን ኦስትሪያዊ መስለኛል በ1930ዎቹ ኢትዮጵያን አስመልክቶ የጻፈውን ነገር ትውልድ እንዲያቀው ብለህ ተርጉመሃል። ድብልቅልቅ የተሰኘም ቲያትር ደርሰሃልና የተዋናይ አሁንም የባሩድ በርሚልንም ባጭሩ ለተመልካቾቻችን ብታስተዋውቅልን። አቢሲኒያ ዘ ፓውደር ባረል በሚል ነው ፕሮቺዝን ካሚባል ኦስትሪያዊ ፋሽስት የጻፈው በ1935 እንደ ኢትዮጵያ አቆጣጠር። እና በአጋጣሚ የመጽሐፉን ኮፒ አግኝቼ ቅጂውን አነበብኩ። ሳነብ ግን ከመጀመሪያው ገጽ ጀምሮ እያንገሸገሸኝና እየተናደድኩ ነው ያነበብኩት። ኢትዮጵያውያኖችን የሚጠራበት ስም፣ ለኢትዮጵያ ያለው ጥላቻ፣ ኢትዮጵያውያኖች ነጻ ሆኖ በመኖራቸው በአካባቢ ያሉትን የቅኝ ግዛት የሆኑትን የአፍሪካ ሀገሮች እነዚህን ሁሉ አዲስ ትምህርት ልታስተምር ነው ይቺ ሀገር እያለ ከጃፓን ጋር ኢትዮጵያ የነበራትን ግንኙነት በተመለከተ ሁለቱ ተገናኝተው ተዋልደው አንድ የሆኑ እንደሆን አንችላቸውም እና መመታት አለባቸው እያለ የሚጽፈው እና አውቶቡስ ላይ ክብር አይሰጡንም፣ እኛን ይንቁናል፣ ከነቅማላቸው መተው አጠገባችን ይቀመጣሉ። በጣም ጸያፍ በሆነ አነጋገር ኢትዮጵያ በዓለም መንግስታት ሊግ ኦፍ ኔሽን ውስጥ እንዳትገባ ወይም ከገባች በኋላም አባል ሆና እንዳትቀጥልና እንድትወጣ፣ ምክንያቱም ያለው መንግስት በዴሞክራሲ የተመረጠ አይደለም፣ በግፍ የተቀመጠ ነው። የባሪያ ንግድ ያካሂዳል። አዎ፣ የባሪያ ንግድ ያካሂዳል። ምን በጣም ብዙ ነገር ነው የጻፈው እና ንጉስ ተብለው የተሰየሙት ሰው ሲነግሱ መከላከያ የፀሐይ መከላከያና ወንበር እንኳን ሳያዘጋጅላቸው እናንተ ለሳቸው ሄዳችሁ እጅ መንሳሳችሁ ያናድደኛል፣ ምን ብሎ ነው የጻፈው? እና የእውነት አናዶኛል። ምክንያቱም አገሬን ነው የሚሰድበው፣ እኔንም ጭምር ነው። አያቶችን ቅድመ አያቶችን ነው ቅማላም ብሎ የሰደበው። እና በዚያን ጊዜ አብዛኛዎቹ የዓለም ሀገሮች ደግፈውት ነበር ይህን ሰውዬ። ከዚህ ሰውዬ ጋር ፍቅርም ይዟቸው ነበረ። አሜሪካንም ብትሆን እንግሊዝም ቢሆን ጣሊያን ለቅኝ ግዛት እነሱም ጀርመን ጭምር ኢትዮጵያን ለመግዛትና ለመከፋፈል የአባይን ምንጭ ለመቆጣጠር የሚያደርጉትን ጥረት ሁሉ መሳሪያ አድርገው ተነስተውብን ነበር። በመጨረሻ ላይ ግን ሙሶሎኒና ሂትለር እኩል ደረጃ ላይ ደርሰው ሚዛናዊ የሆነ ስልጣን እና ጉልበት ሲያገኙ እኛ ምን አጨቃጨቀን ይችን አቢሲኒያ የምትባል ሀገር ለምን ወደዛ ለጣሊያን አንተውም ብለው ጥለውን ገሸሽ ያሉት ነው። እና እስከዛሬም ድረስ የሚያናቆረው የድንበር አከላለል ከዚያን ጊዜ ጀምሮ የመጣ ችግር ነው እና እናመልሶ በቢቢሲ ሬዲዮ አንድ ቀን ከዛ በኋላ እንደገና አንድ ቀን ቢቢሲ ስሰማ ስለዚህ መጽሐፍ ይተረካል። ምን አመጡ አሁን ከስንት ዓመት በኋላ ይህንን መጽሐፍ አንስቶ? ምክንያቱም መጀመሪያ መጽሐፉን ያሳተመው ቢቢሲ ነው ራሱ። እንደገና ደግሞ በዓለም ላይ ላሉ ኤምባሲዎች የበተነው ቢቢሲ ነው። አሁን ደግሞ ቢቢሲ አንስቶ ይህንኑ ያወራልና ትንሽ ነደደኝ እንደገና። እና እኔ ደወልኩ እንግሊዝ ሀገር እና ምንድን ነው ብዬ ለመጠየቅ። ከዛም ኢሜይልም ላኩኝ፣ እስቲ መልስ እንፈልጋለን አሉ። ግን ምንም መልስ አላገኘም። የሰጡኝ መልስ ይህን ያህል አጥጋቢ አልነበረ። ስለዚህ ይህንን ማወቅ አለበት ይሄ ትውልድ፣ ጠላቱ ማን እንደሆነ ወዳጁ ማን እንደሆነ መለየት አለበት በሚል መጽሐፉን ለመተርጎም ጀመርኩ። ተርጉሜ ግን እኔ ፒዲኤፍ አድርጌ ኢንተርኔት ላይ ልለቀው ነበረ። በኋላ ፀሐይ ፐብሊሸርስ ባካት በት ነው ለእኔ ላክልኝ አለ። ላኩለት ወዲያው እኔ ላትመው አለ። አትመዋልኩት፣ ታተመ እና ይሄ ነው የእሱ ታሪክ። ትልቅ ኃላፊነት የተወጣህ ይመስለኛል። ደግሞም እነዚህ ኢትዮጵያውያን ሰዎቻቸው ወደ ውጭ ሀገር ተምረው ሲመጡ እንደገና መልሰው በአውሮፓ ስልጣኔ ላይ መነሳታቸው የማይቀር ነው ብሎ ሁሉ በወደፊቷ በሀገሪቱ ወደፊት ላይ ሁሉ መቋመር የፈለገ በጣም ደፋር ጸሐፊ ነው እና ይሄንን ትውልዱ እንዲያውቅ ለማድረግ የሄድክበት ርቀት በጣም በጣም መደነቅ ያለበት ነው እና ነው ያነሳሁት። የስታንስላቭስኪን መጽሐፍ የተዋናይ ሀሁን ተርጉመህ እንግሊዝኛ ለማያነቡ ግን ደግሞ በጣም ጥሩ የትወና ችሎታ ላላቸው ሰዎች እንዲመች ነበር ያቀረብከው አይደል? መጀመሪያ እኔ ስተረጉሙ ለማሳተም ብዬ አይደለም የተረጎምኩት። የተረጎምኩት ብሔራዊ ቲያትር ቤት በሎሬት ጸጋዬ ገብረ መድኅን ገንዘብ የተጀመረ የቲያትር ማሰልጠኛ ተቋም ነበረ።
እዛ ተቋም ውስጥ አንዱ አስተማሪ ነኝ ነበርኩና እና አለሙ ገብረ እና አለም ጻዩ ዳጆ እና አለሙ ገብረ አብ እና በኃይሉ እና ሌሎችም ባለሙያዎች እነ ተክሌ ደስታ እነ ስራክ ታደሰ እነዚህ ሁሉ እዛ ነው የተማሩትና በሎሬት ጸጋዬ ገብረ መድህን ገንዘብ ማለት በግል ገንዘቡ ማለት በግል ገንዘቡ ነው እሺ እና ትምህርት ቤቱ በሚካሄድበት ጊዜ እንግዲህ ያው የታወቀ ነው በአገራችን ብዙ የሙያ ጠበብት የሆኑ ትልልቆቹ ዘሆኖች ሳይቀር የእንግሊዝኛ ድክመት አለባቸው አልተማሩትም ሙያውን ግን ከማንኛችንም በበለጠ ነው የሚጫወቱት የነበረውና አሁንም እኛ ምናስተምራቸው መሐከል እንግሊዝኛ ችግር ያለባቸው ነበሩ ስለዚህ ለነሱም ለሌሎችም እንግሊዝኛም ለሚችሉት አንድ አይነት መሰረታዊ ትምህርት እንዲሆን ብዬ እኔ የተማርኩበትን የስታንስላቭስኪን አን አክተር ፕሪፔርስ ሚሎን የተዋናይ ሃሁ ብዬ እየተረጎምኩ ሳስተምርበት ነበር ከዛ በጊዜው የባህል ሚኒስትር የነበሩት አቶ ተስፋዬ ሸዋዬ ስለ መጽሐፉ ሰሙና ስለ ትርጉሙ ሰሙና እስቲ ትርጉሙን ሊያዋሉ ትርጉሙን ላኩላቸው አዩት ከዛ ባህል ሚኒስትር አሳተመው እና ከታተመ በኋላ ግን 5 ሳንቲም አላገኘሁ እኔ እስካሁን ድረስ በስጦታ መልክና በሽልማት መልክ የሚሰጠው እሱ ነው እኔ ምንም አልደረሰኝም ገና ጠብቃለሁ ምናልባት የሰጡኝ እንደሆነ ብዬ የሚቀርብ ነገር ነው በዝግጅት ለነገሩ በዚህ አጋጣሚ እንደገና መልሼ ባነሳው ወደው በጣም በጣም ከሚጠቀሱ የዝግጅት ስራዎች አንዱ የአዛውንቶች ክበብ ይመስለኛል እርሱም እንዲሁ እዚሁ ላይ መነሳቱ አስፈላጊ ነው ብዬ ስለማሰብ ነው ድብልቅልቅ የሚባለው የቲያትር ድርሰትስ እሱን ባጭሩ ነገር እና ደግሞ ወደ ፊልም ጉዳዮች እንሻገራል የአዛውንቶች ክበብ ወደ ብሔራዊ ቲያትር ቤት መጥቶ ተገምግሞ ወደቀ እና ያኔ ጋሽ ተስፋዬ ገሰሰ ነው ስራ አስኪያጅ የነበረውና ስብሰባ ይጠራል አንዳንድ በሳምንት አንድ ጊዜ ጋሽ ተስፋዬ እኔ ደግሞ ስብሰባ አልወድም ጊዜ ማጥፋት ይመስለኛል እና እዛ ስብሰባ ላይ ቁጭ ብለን ወረቀት እያነሳው ሳነብ ሳነብ ይህን ጽሑፍ አገኘሁትና በእውነት በጣም ወደድኩት እና እኔም ስለ ስብሰባው አንድም ነገር አላዳመጥኩ እና ጋሽ ተስፋዬ መጨረሻ ላይ ደበበ ስብሰባ ነው እኮ አለኝ አይ ጋሽ ተስፋዬ ብዬው እኔ ሌላ ርዕስ ጀምር በህግ አምላክ አለኝ ስብሰባችንን ጨርስና በኋላ ትነግረኛለህ አለ እሺ አልኩ ስንጨርስ ይህን ቲያትር ላዘጋጀው አልኩት አይ ይህ እኮ ተገምግሞ የወደቀ ነው አለኝ ግድ የለም እኔ ላዘጋጀው ለእኔ ፍቀድልኝ ምናልባት ከሳራ ያስከተለ እንደሆነ ከደሞዜ ከፍላለሁ አልኩት እሺ በዚህ ውለታ እሺ አለኝ እንግዲህ አንድ 15 ቀን ፍቀድልኝ በቃ አለምጣ ቲያትር ቤት አልኩት እሺ አለኝ እና ቤት ሄጄ ወደ 90 ምናምን ገጽ ነው ስለዚህ ወደ 60 ገጽ ማውረድ ነበረብኝ መጀመሪያ እና እንደምንም ብዬ ከዚህም ከዛም ቆራርጬ የፊቱን ወደኋላ የኋላውን ወደፊት የማህሉን ወደ ዳር አርጌ ምን ብዬ ባህሪያትም ገጽም ቀንሼ 60 ገጽ አደረግኩ ከዛ በኋላ ደግሞ በሂደት ልንቀንሰው እንችላለን በሚል ነው ከዛ በኋላ ተዘጋጀ ደራሲውን ጠርቼ እንግዲህ ነጋሽ ገብረ ማርያም ይባላሉ አዎ እነናን ዋጎናፈረን የጻፉ ደራሲ ናቸው የመጀመሪያው ኢትዮጵያዊ ጋዜጠኛ ናቸው በውጭ ሄዶ ተምሮ የተመረቁ እሳቸው መጥተው አዩትና የኔን ይመስለኛል ግን እኔ እንጃ ምን አድርገው ነው አሉኝ ይሄ እርሶ ነው ገጾች ነው የተለዋወጡት አንዳንድ ነገሮች ቆርጬ አውጥቻለሁ አልኳቸው ከዛ ለህዝብ ቀረበ እግዚአብሔር ይመስገን በእግዚአብሔር እርዳታ ጥሩ ተወዳጅ ሆነ ለብዙ አመታት ቲያትሮ ሄደ ድብልቅልቅስ ድብልቅልቅን ስተረጉመው ያኔ ዘመቻ ኢትዮጵያ ውስጥ የተጀመረበት ጊዜ ነው ይሄ ማስፈር ከቦታ ቦታ እየወሰዱ ማስፈር እና በዚያን ጊዜ ቤተሰብ ሲለያይ አይቻለሁ ሰምቻለሁ እናት ከልጅ ባል ከሚስት ወንድም ከእህት ተለያይተው ሲፈለግና ሲላቀሱ አይቻለሁ እንደ አጋጣሚ ይህንን መጽሐፍ አግኝቼ ሳነበው እናት ከልጆቿ ተለያይታ የተጠፋፋችበት ዘመንና የአንድ እናት ልጆች ሆነው ግን በህፃንነት የተለያዩ ተፋቅረው የተዋደዱበትና ሊጋቡ የደረሱበት ደረጃ በመጨረሻም ተያይዘው የጠፉበት እናት ሰቆቃዋን
በእንባ ያፈሰሰችበት ሁኔታ አገኘው ሆኖ አገኘውት። ስለዚህ እሱን ተረጎምኩት መበታተን በፍልሰት የቤተሰብ መበተን ይሄንን ነው የሚያስከትለው። ከቦታው ስትነቀል አንድን ነው እንደሚቀለው ሌላ ቦታው ስዶ ማስፈር ተብሎ በሐሳብ እንደሚታሰበው አይደለም። ፈርስ ማህበራዊ መዋቅር ብዙ ሁሉም ነገር ነው የሚፈርሰው እና እሱንም ተረጎምኩትና ተዘጋጀ። እኔም አንዱ ተዋናይ ሆኜ የሰራሁት ጥሩ አሁን ብለው ነግረውኛል ሰዎች። የተወደዳችሁ የሬዲዮ ተመልካቾች እንግዲህ ሐሳቦቻችሁን theodoroszagaya@gmail.com ላይ ብትጽፉልን theodoroszagaya@gmail.com ላይ ብትጽፉልን ደስ ይለናል። አርቲስት ደበበ እሸቱ አብሮን አለ፣ በጣም ደስ ብሎናል። በዚህም ሐሳቦቻችሁን ንገሩን፣ የቻለ ሬዲዮት ለመስራት እንገለገልበታለን፣ መልሰን እናገኛችኋለን። እንግዲህ ጋሽ ደበበ ወደ ፊልም ጉዳያችን ስንሻገር በተለያዩ ዓለም አቀፍም ሆነ የሀገር ውስጥ የፊልም ስራዎች ላይ በልዩ ልዩ መልኩ ተሳትፈዋል። እንደነ Season in the Hills አሁን ቀደም ሲል ያነሳሁን Red Leaves ወይም ቀያይ ቀንበጦች የሚልን Shaft African እና ሌሎችም መጥቀስ እንችላለን። ከሀገር ውስጥም ሌሎች አሉና የሀገራችንን ሲኒማ አስመልክቶ ብንነጋገር እጅግ አስፈላጊ ነው ብዬ አስባለሁ። እንግዲህ የሲኒማችንን በተመለከተ ርዕስ እንጀምር። የሚነሱ ጉዳዮች አሉ። ገና መጀመሩ ነው እና መጀመሩም ጥሩ ነው ተብሎ የሚነሳ ነገር አለ። መጀመሩ እውነት ነው ጥሩ ነው፣ ግን ተጀምሯልና ዝም በሉም ይባላል። አሁን እኔ ግርም ይለኝ ገና ካሁኑ የተጀመረ ከሆነ ገና ካሁኑ ያልተስተካከለ ችግር ተንጋዶ ካደገ በኋላ እንዴት ሊደረግ ነው? ካልተነቀለ ወይ ካልተሰበረ በስተቀር ማድረግ ያለው ወይ የሚል ግርታ አለኝ። በዚህም ምክንያት የኢትዮጵያ ሲኒማን ችግሮች እንድናወራ ፈልጋለሁ። እና ምን አደጋ ወደፊት ይታያል? አሁንስ እንደው በአጠቃላይ በሲኒማው ላይ የምታያቸው እክሎች ምንድን ናቸው ብዬ ካንተ የተሻለ የምጠይቀው ስላለ አይመስለኝም። ቴዎድሮስ፣ እኔም ገና ተማሪ ነኝ። ይሄ ሙያ እየተማርን የምናድግበት እንጂ ተምረን ጨርሰናል የምንልበት ሙያ አይደለም። በየጊዜው ፊልምን በተመለከተ መጀመሩ ጥሩ ነው። እኔ በመጀመሩ በጣም በጣም ከሚደሰቱት ሰዎች አንደኛው ነኝ። ለዚህም ነው ወጣቶች መጥተው ካንተ ጋር ፊልም እንስራ ባንተ እንማርብ ሲሉኝ እሺ ነው ምላቸው። ስንት እንክፈል ሲሉኝ አንድ ብር ክፈሉኝ ነው ምላ። ለምን እኔ መማሪያ ለመሆን ከበቃው ለፊልም ስራ አስተዋጽኦ ያደረኩ እየመሰለኝ ነው። አንድ ብር መተላቸው ነፃ እንዳይሆን ነው። አዎ፣ በነፃ የሰጠኸው ነገር ሁሉ ጊዜ ርካሽ ነው የሚሆነው። ከዛ በኋላ እነሱ የፈለጉትን ነው የሚከፍሉት። ባይከፍሉኝም ደንታ የለኝም። ለምን እኛ ምን አደረግንና ወጣቱ እንዲህ አረገ ብለን እንወቅሳለን ከሚሉት ሰዎች ጋር ልሰለፍ አልፈልግም። የበኩሌን አስተዋጽኦ አድርጌ ምን አረጋችሁ ማለት እንፈልጋለሁ። አልተሳካም እስካሁን ድረስ፣ ግን ወደፊት ይሳካል ብዬ ተስፋ አደርጋለሁ። የፊልም ስራ ባለቤት ይፈልጋል። የፊልም ስራ ብዙ ባለሙያዎችን ያካተተ ነው። ገና ለገና ካሜራ ስለገዛ አንድ ሰው ካሜራ ማን ነኝ ብሎ ሊሰለፍ አይችልም። ይህን ጥያቄ እኮ ሳነሳ በኢትዮጵያ ማንም ተነስቶ ዳይሬክተር የሚሆንበት ሀገር ቢኖር ኢትዮጵያ ሳይሆን አይቀርም ብለህ ታውቅ ስለነበር ነው ከዚህ ቀደምና። አዎ፣ ወንጀልም አይደለም። ሌላ ሀገር ወንጀል ነው። ሌላ ሀገር ይሄ ሊሞከር አይችልም። ምክንያቱም የካሜራ ባለሙያዎች የራሳቸው ማህበር አላቸው። የተውኔት ባለሙያዎች የራሳቸው አላቸው። ስፔሻል ኢፌክትስ የሚሰሩት የራሳቸው አላቸው። ማብራት የሚሰራው የራሱ አለው። የገጽ ቅም የሚሰራው የራሱ ማህበር አለው። ድምፅ ቴክኒሽኑ የራሱ ማህበር አለው። ሁሉም ባለሙያ ማህበር ስላለው እነዛ ማህበሮች ደግሞ ተጠቃለው አንድ ትልቅ ማህበር አላቸው። የዛ ማህበር አባል ለመሆን መጀመሪያ በሙያው ብቃት ሊኖረው ይገባል። አንድ ሰው ሊማረው ይገባል። ያ ካልሆነ በስተቀር የዛ ማህበር አባል አይሆንም። ስለዚህ ማንም ተነስቶ ካሜራ ይዞ ካሜራማን ሊል አይችልም። ምክንያቱም ያ ማህበር መፍቀድ አለበት። የማህበር አባል ነውና አባሉ ከአባሉ ውጪ ማንም እንዳይሰራ ይሟገታል። ያ ማህበር አባላቱም ደግሞ በቂ ስልጠና እንዲያገኙ፣ አስፈላጊውን ትምህርት እንዲያገኙ የሚያስፈልገው ድጋፍ ይደረግላቸዋል። አዎ። እኛ ሀገር ግን እኔ አሁን የልጅ ልጆች አሉኝ ቤቴ፣
ያ ትንሽ ከፍ ያለው ልጅ እግዚአብሔርን ካልፈራው አዘጋጃለሁ ቢል ማንም አይከለክለውም ገንዘብስ ካለው ድረስ። ከዛ ይው የልጆች ጨዋታ ነው ተጋቡ ተፋቱ ይሆናል ነገሩ። ይሄ መታረም ያለበት ይመስለኛል። አሁንም ገንዘብ ያለው ሰው ገንዘቡን ይሰጥና ፕሮዲውሰር የሚባል ነገር ይቀጥራል። ያ ፕሮዲውሰር ገንዘቡን ይዞ ለምን ምን ያህል አወጣለሁ ብሎ የሚመድብ ነው እንጂ ፈላጭ ቆራጭም አይደለም። ዳይሬክተሩ ሙሉ ስልጣን ያለው የመርከቡ አዛዥ ነው የሚሆነው። ካሜራማኑ አለ። ካሜራማኑ በራሱ ፈላጭ ቆራጭ አይደለም። ፎቶግራፊክ ዳይሬክተሩ አለ። ያ ፎቶግራፊክ ዳይሬክተርና ካሜራማኑ ውህደት ፈጥረው ባንድ ላይ ነው የሚሰሩት። ይሄ ነው እኛ ሀገር የሚጎለው። ገንዘብ ያለው ሰው ሁሉ በቃ ፕሮዲውሰር ነው። ፕሮዲውሰር ከሆነ እሰየው፣ ግን ገንዘቡን ያውጣ እንጂ ይሄ ስክሪፕት ይሰራል ይሄ ስክሪፕት አይሰራም እገሊት እዚህ ትምጣና ትስራ እገሊያ አይሰራም የሚል ውሳኔ የሚሰጠው የካስቲንግ ዳይሬክተሩ ነው። ዳይሬክተሩም አይደለም ካስቲንግ ዳይሬክተር። ይሄ ደግሞ ካስቲንግ ዳይሬክተር ራሱን የቻለ ስልጣና የሚፈልግ ነገር ነው። ይሄ ይመስልኝ እነዚህ ነገሮች ናቸው እኛ ሀገር የሚጎሉት። እነዚህም ደግሞ እንዳልከው ቅድም ካሁኑ መሰረት ካልተጣለላቸው በስተቀረ እያደጉ ሲሄዱ አላስፈላጊነታቸው የበለጠ እየጠነከረ ይሄድና ባለቤት ያጣል ስራው። ገንዘብ ያላቸው ሰዎች በታሪኩም ላይ ጭምር በደንብ ስልጣን አላቸው አሁን በእኛ ሀገርና አለዛማ ተሰራ አንደንዴ እንደውም አስወጣው እኮ ይላሉ። ይሄን ሰውዬ ቅድም ስንመጣ ኮምበር አልተነሳልኝምና ለውጣው ሊሉ ይችላሉ እና ይለወጣል። እኔ ይሄንን ገንዘብ አለኝ እኔ ፕሮዲውሰር ነኝ ግን እኔ ነኝ መሪውን የምጫወተው እንዴት ይሆናል? ገንዘብ ስላለው መሪ ተዋናይ እኮ ሊሆን አይችልም። የትወና ብቃቱ ያስፈልጋል እኮ። እና እኛም ደግሞ ዝም ነው የምንለው። ለምን ብለን አንጠይቅ? ምክንያቱም የምንጠይቅበት ቦታ ስለሌለ ነው። በገዛ ገንዘቤ ምንስ ባደርገው ይላል። እኔ ደግሞ ነገ ሊያየኝ የሚችለውን ተመልካች እንደዚህ አታበላሽብኝ፣ መስመሩን አትዝጋብኝ ነው የምለው። ግን የትም አንደርስም እኛ ጩኸት ብቻ ሆነን ነው የምንቀረው። ግን መስተካከል ያለበትና ወደፊት እያንዳንዱ ባለሙያ ለሙያው ተቆርቋሪ ሆኖ ካሜራማኑም የካሜራ ማህበር፣ የፊልም ባለሙያ ማህበር፣ ፊልም አንሺ ባለሙያ ማህበር፣ የሜካፑም፣ የሳውንድ ቴክኒሽያንም፣ ስፔሻል ኢፌክቱም፣ የማብራት ተቆጣጣሪው፣ አዘጋጁም፣ ተዋናውም፣ የገጽ ቅብ ሰራተኛውም፣ የመድረክ ቅጽ ሰራተኛውም የየራሳቸው ማህበር ተፈጥሮ እንደገና ተዋህደው አንድ ትልቅ ማህበር የሚፈጥሩበት በአሜሪካን እኮ አለ፣ አገር አለ እኮ የአሜሪካን እኮ ዲ አክተርስ ጊልድ የሚባል አለ። የዛ አባል ካልሆንክ በስተቀር አሜሪካን አገር ፊልም ገብቼ ኩባንያ ውስጥ ለስራ ማለት አትችልም አትችልም። ይሄ ነው ያለን ችግርና ያድጋል የኢትዮጵያ ፊልም አው ያድጋል መቼ እግዚአብሔር ይወቅ። ይሄ ነገር ብዙ ከስርም የሚነሱበት ብዙ ጥያቄዎች አሉ። መቼም በሌላ ጊዜ ደግሞ በደንብ በዝርዝር እናወራዋለን። ግን ብዙ ለጆሮም የሚከብዱ ነገሮች የሚወሩበት ነው ይሄ ተዋንያን መረጣ ነገር። ብዙ የጸያፍ ነገሮችም ጭምር የሚሰሙበት ነገር ነው። እሱ ዓለም አቀፍ ችግር ኢትዮጵያ ውስጥ ብቻ ነው፣ አሜሪካን ሀገርም እንግሊዝ ሀገርም ወደ ስፔንም ብትሄድ ወደ ጣሊያንም ብትሄድ ይሄ የሚነሱት ጸያፍ ነገሮች አብረው ይነሳሉ። ግን የነሱ ስርዓቱን ይዞ በሚሄድ ነገር ውስጥ ነው የኛ ከስርዓት ወጥቶ ነው እኮ ያለው። እሱ ነው ትልቁ። እኔ በዚህ አጋጣሚ ሁለት የፊልም ሰራተኞች ማመስገን ፈልጋለሁ ኢትዮጵያ ውስጥ። ስማቸውን አልጠቅስም። እኔ ሲጠይቁኝ ብዙ ጊዜ የሚሉኝ ምንድን ነው ይችን ስክሪፕት ባካ አንብብልን ይሉኛል። እኔ እያነበብኩኝ አንዳንድ ነገር እየደወሉ ሲጠይቁኝ እዚህ ጋር እንዲህ አይነት ችግር አለ እዚህ ጋር ልጨርስና እነግራቸዋለሁ እያልኳቸው እሺ እንጠብቃለን ብሎ እኔ አንብቤ ሳልጨርስ በጣም ዝነኛውና ታዋቂው ፊልም ወጣ ይሉና ያንን ፊልም አየዋለሁ። እኔ እኮ ገና አልጨረስኩም አርምልን ብለው ነው ያመጡልኝ። እንደዚህ ብለው መጥተው መጨረሻው ላይ የኔንም አስተያየት ተቀብለው ሄደው አስተካክለው እንደገና መጥተው እንደገና አስተካክሉ ብያቸው ተመልሰው ሄደው መጨረሻ ላይ ሁላችንም የተስማማንበት አንድ ስክሪፕት ተገኘ። ሄደው ተነጋግረው እንደገና ተመልሰው መጡና ፊልሙን ልንሰራ ገንዘብም አግኝተናል
እና አንተ አብረህን ስራ አሉ። አይ እኔ አሁን አንድ ስብሰብ አለብኝ መሄዴ ነው። ስለዚህ ሌላ ሰው ፈልጉ። አይ እኛ በአንተ መማር ነው የምንፈልገው። አንተ አብረህን ሆነህ ምን ሳሳተውን ነገር እንድታ እኔም እኮ ገና ተማሪ ነኝ ብል ምን አንብ ያሉኝ። እሺ እንግዳው እኔ መሄዴ ስለሆነ ወደ አሜሪካን ሀገር አንድ ኮንፈረንስ አለ እዛ መሄዴ ስለሆነ አስቀድማቸው እኔን ያለውበትን ቦታ ስሩና ጨርሱ። ከዛ በኋላ እንነጋገራለን አልኳቸውና በጣም በቃ ተጨነቁ። አሁን አንድ ነገር ሊጠይቁኝ ይፈልጋል ግን ጨነቃቸው። ምንድነው በቃ እሺ አልኳቸው እኮ ሂዱ አልኳቸው። አይ እኛ እኮ ወደዚህም ስንመጣ ሰዎች አትሂዱ ብለውን ነበር። ለምን? አይ እሺ አይላችሁም ዋጋውን አትችሉትም ብለው እኔ ዋጋ የለኝም መጀመሪያ ነገር። ምንድነው የፈልጋችሁት? አንተ ይህንን ፓርት እንድትጫወትልን ነው። እሱማ በጣም የወደድኩት ፓርት ነው። በቃ እጫወታለሁ። ስንት እንክፈል አሉ። አንድ ብር። የለም መክፈል። ከዚያ በኋላ ፊልሙ ተሳክቶላችሁ ጥሩ ገቢ ካገኛችሁ አሁን እንከፍላለን ብላችሁ በህሊናችሁ የያዛችሁትን ሂሳብ ትሰጡኛላችሁ። አሁን አትንገሩኝ። እኔ ግን የምጠይቃችሁ አንድ ብር ነው። በቃ እንዲሁ ከዚህ በፊትም አንድ ሌላ ፊልም ላይ አብሬ የሰራኋቸውን ሰዎች ማመስገን እፈልጋለሁ። ምክንያቱም ቃላቸውን ጠብቀዋል። አትሊ ስክሪፕቱን አንብቤላቸው አብረን ሆነን አርመን ተጨቃጭቀን የወጣ ስክሪፕት ነው። መልካም ነገር ነው። ከአስር ዓመት በፊት ገደማ በትክክል ዓመተ ምሕረቱን ትነግረናለህ። አንተን የተመለከተ ያንተን ጥንካሬ፣ ድክመት፣ ህይወትህን እንደዚህ የተመለከተ የአንድ ቀን ይሁን ውይይት ተደርጎ ነበር? አገር ፍቅር ውስጥ አንድ ማህበር ተጀምሮ ነበር። በግል ተነሳስተን ነው። የጥበብ ወዳጆች ማህበር የሚባል እዛ ውስጥ የሁሉም ሙያ ባለቤት የሆኑ ሰዎች ናቸው ያሉት እና በዛ ላይ በየአመቱ አንዳንድ ነገር ይሰራል እና ይህ አሁን ያልከው ነገር የተሰራው አንድ ሌላ ሰው ታሪክ ሊሰራ ታሰበና ያ የታሰበው ባለሙያ ሳይመቸው ቀረ። መጨረሻ ደቂቃ ላይ ለምን የደበበን አንሰራም ሲሉ መተው ስጠይቁ የሚንጨነቅኝ ስሩ ምን እንደምታደርጉ ግን አላቅም አሉ። እየዞሩ ፊልም አነሱኝ ምናሉኝ ምናሉኝ። በመጨረሻ ያ ፊልም አገር ፍቅር ትንሿ አዳራሽ ውስጥ ሰው ተሰብስቦ ታየ። ከታየ በኋላ እንግዲህ የደበበን ህጸጽ እያነሳችሁ ጥያቄ ጠይቁ ተባለ። ለምን ህጸጽ ስላላችሁ ደህና ደህና ነገር ቢጠይቁ ሳል። አይ እሱማ ብዙ ነው ብዙ ያወራሉ እንደሱ ሲባል ሁል ጊዜ እየተመሰጋገንን ጥሩ ጥሩ ነገር እየተወራራን ነው የምንለያየውና ዛሬ ግን ሁሉም ሰው በልቡ ያለውን ጥያቄ እንዲጠይቅ እንፈልጋለን ተብሎ እኔን ለፍርድ አቀረቡኝ። እና ያለወቅ አዳዲስ ነገሮች አወቅ? አዎ ስለ እኔ አወቅኩ። አንድ ሰው ትንሽ ለየት ያለ ጥያቄ ጠየቀኝ። ገንዘብ ትወዳለህ አሉ አለኝ። እኔ ይህንን ጥያቄ ለመመለስ መጀመሪያ አንተ ገንዘብ የምጠላ መሆንህን ማረጋገጫ ስጠኝ ነው ያልኩት። ማን ነው ገንዘብ የማይወድ? የምንሰራው ለገንዘብ አይደለም። የምንሮጠው፣ የምንደክመው፣ የምንለፋው ለገንዘብ ነው። ግን የሰው ገንዘብ አልወድም። አንድ አጋጣሚ ላንሳና ሚኒስትሮች በተሰበሰቡበት በክብሪት ፓኮ ኮንዶም አደላችኋል አሉ አንተና ባልደረቦች። ይሄ በአፍሪካ የመድረክ ባለሙያዎች ማህበር የተዘጋጀ የኤድስ መከላከያ እና ማሳወቂያ የህዝቡን ንቃት ማጎልመሻ ተብሎ በሲዳ የስዊድሽ ኢንተርናሽናል ዴቨሎፕመንት ኤጀንሲ ገንዘብ እርዳታ ተደርጎለት የተዘጋጀ ነው እና ኮንዶም ብሎ ሰው በአፉ መጥራት አይፈልግም። እኔ አንድ ጊዜ ትዝ ይለኛል አንድ አሜሪካን ሀገር የተሰራ ፊልም በጣም ልቤ ውስጥ ገብቶ ለዘላለም የኖረ አለ። አንድ ሰው ኮንዶም ሊገዛ ዲፓርትመንት ስቶር ውስጥ ይገባል እና ወደ ፋርማሲ ይሄድና ይቆማል፣ አያዝም። ለምን? ኮንዶም ሊል ነው። ይሄ ደግሞ ሀፍረት ነው። እና አንድ ወጣት የሆነች ልጅ ተፍ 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 ብላ ትመጣና እቃዋን ታነሳሳና ሄዳ ኮንዶም እባክህ ስጠኝ ትላለች። ልክ ለእሷ ለእኔም አንድ ብሎ ነው የሚቀበለው ሰውየው።
ይሄንን አይቼ በጣም በጣም ውስጤ ገብቶ ነበርና ያንን በዓል ስናዘጋጅ በአራት የአፍሪካ ሀገሮች በአንድ ቀን በአንድ ሰዓት ፕሮግራም በዓሉ የሚጀመርበት ነው። በኢትዮጵያ፣ በኬንያ፣ በታንዛኒያ እና በኡጋንዳ። እዛ ላይ ጠንቀቅ የሚል መፈክር ነው እኔ የሰጠሁት ለዝግጅቱ። እስክሪብቶ ጠንቀቅ ይላል፣ ቼክ ሲፈርሙ ይጠንቀቁ፣ ኮንዶምንም እንደዚሁ፣ ሆቴል ሲገቡ ይጠንቀቁ፣ ኮንዶምንም አይርሱ። እንደዚህ እንደዚህ ነው። እና ክብሪትም አዘጋጅተን ነበረ። ክብሪቱ ክብሪት ነው፣ ግን ለባለስልጣኖቹ ኮንዶም መስጠት ትንሽ ድፍረት ስለሚሆን መጨረሻ ላይ የወሰንኩት ምንድን ነው፣ ግማሹ ክብሪት ይውጣና እንጨቱ ኮንዶሙ እንደተጠቀለለ እዛ ውስጥ ይግባና እንስጣቸው ምን አለበት ብለን ለሁሉም አደልናቸው፣ ለሚኒስትሮች። እና ሲከፍቱት እየሳቁ ነበር እነሱ። ግን የሚገርም ነገር ነው ቴዎድሮስ፣ ያን ኮንዶም ግን አውጥቶ የጣለ ሰው የለም፣ ሁሉም ይዘውት ሄደዋል። እና አንድ እሱ ነው። ሌላው የቁልፍ መያዣ ሰርተን ነበረ። የቁልፍ መያዣው ላይ ኮንዶም አለች። ዋናው ከዘልበቱ መጨረሻ ላይ ቢያስፈልገው ነው የምትለው። ያን ሰብሮ ማውጣት አይቻልም፣ ግን ይዘውት መሄድ ይችላሉ። እና ያንን በአማርኛ የጻፈው ቲሸርትም ታትሞ ነበር። ክብሪትም እስክሪብቶም ታትሞ ነበረ። በአራቱም የአፍሪካ ሀገሮች በተከፋፈለበት ጊዜ በአማርኛ ነው የተከፋፈለው። እና በስልክ እየተነገረ ነው እየተነጋገርን፣ አሁን ክብሪት ታድሎ፣ አሁን ቲሸርቱን አድሎ፣ አሁን ብዕሩን አድሎ እያልን ነው። እና ብዙ ሰዎች የቢሮቸው ወስደን ሰጥተናቸዋል። ድንቅ እንቅስቃሴ ነበረ። ብሔራዊ ቲያትር የፕሮዳክሽን ማናጀር ሆነህ ሰርተሃል። የአገር ፍቅር ቲያትር የኪነ ጥበባት አገልግሎት ኃላፊ ሆነህ ሰርተሃል። የራስ ቲያትር ተጠባባቂ ስራ አስኪያጅ ሆነሃል። የአፍሪካ የመድረክ ባለሙያዎች ማህበርም ሊቀመንበር ሆነህ አገልግለሃል። በቲያትር አስተዳደርም ብዙ ሰርተሃል እና የአፍሪካን የመድረክ ባለሙያዎች ማህበር በተመለከተ ታስፈራራ ነበር አሉ። እንደው አጠር አድርገህ ብትነግረኝ ደስ የሚለኝ መቀመጫውን ወደ ኬንያ እንዳልወስደው እያልክ። አዎ፣ ምክንያቱም ይሰለቸኝ ነበር። እንደ እውነት ከሆነ ደግሞ ልወስደው ይችል ነበር። ሁለት ሶስት ሀገሮች የጠየቁም ነበሩ። ሊቢያ ጠይቆ ነበር፣ ግብጽ ጠይቃ ነበረ፣ ታንዛኒያ ጠይቆ ነበርና ልወስደው ይችል ነበረ። ግን ኢትዮጵያ ውስጥ እንዲሆን ስለፈለግኩ ነው ኢትዮጵያ ውስጥ የቆየው ማህበሩ። ለምንድን ነው ታስፈራራው? የማስፈራራው ባህል ሚኒስቴር በዚያን ጊዜ የነበረው የአመራር ሰዎች ስብሰባ ሲሄድ አስፈቅደን ለእኛ ሳትነግረን እኛ ሳንፈቅድልህ እንዴት ሄደህ እዛ ንግግር ታደርጋለህ ይሉኛል። ይሄ እኮ የኢትዮጵያ ማህበር አይደለም፣ የአፍሪካ የመድረክ ባለሙያዎች ማህበር ነው። ተጠሪነቱ ደግሞ ወደ ዩኔስኮ ነው። ምክንያቱም ዩኔስኮ ኢንተርናሽናል ቲያትር ኢንስቲትዩት የሚባል ኦፊስ አለው፣ ቢሮ አለው። እሱ ነው ያቋቋመው ይህን ማህበር በእኛ ጥያቄ። ስለዚህ ተጠሪነቱ በዋናነት ለአባላቱ ሆኖ በሌላ በኩል ደግሞ የዩኔስኮ የኢንተርናሽናል ቲያትር ኢንስቲትዩት ነው። እና እኔ ኢትዮጵያዊ በመሆኔ ነው ወይ እንዲህ አይነት ጫና የሚበዛብኝ እያልኩ እናድላለሁ። ስለዚህ ከፈለጋችሁ እኮ እኔ ከፈለግኩ ማህበሩን መውሰድ እችላለሁ። የስራ አስፈጻሚውን ሰብስቤ እኮ ከኢትዮጵያ ተነስቶ ታንዛኒያ ገብቷል ማለት ነው። በቃ እነሱ ደግሞ ይጠብቃሉ። እና ማስፈራራቱ በዚህ ምክንያት ነበር። እና ጠቅሞኛል ደግሞ የመጨረሻ ላድርገውና ኖቬምበር 24 በአትላንታ ያንተ ቀን ተብሎ እንደተሰየመ ሰምቻለሁ። እና አትላንታ አንተ በስምህ ቀን ሲሰየም መሰየም የነበረብን እኛ አይደለንም ወይ ልፈልጌ ነው። እና እንደ እውነቱን ብታወራኝ ደስ ይለኛል። ኧረ እናንተ እምቢ ስትሉ ለምን አትላንታ ለምን ሰየመ? የአትላንታው ምክር ቤት ከንቲባው በአሳሰቡት መሰረት ሌሎችም ኢትዮጵያውያኖች ባደረጉት አስተዋጽኦ እና ምስክርነት ኖቬምበር 24 በየዓመቱ የድበበ ቀን ተብሎ እንዲከበር ተብሎ ተወስኖ መቼ በ2004 ይመስለኛል። እንግዲህ ወደ 12 ዓመት ገደማ ሊሆነው ነው። እና እስካሁን ድረስ ያው አልፈረሰም። እኔ ለሀገር ብዙ ገና አልሰራሁም ማለት ነው። ለአትላንታ ሰርተ ነው
የለም አይደለም እነሱ በቃን ብለው ይሆናል ወይም የተረሳሰው እናስታውስ ብለው ይሆናል አይ ንብሰራው ስራ በቃት እንደሆነ ሰምቻለሁ ይሄን በጣም ደስ የሚል ነገር ነው ብዙ ላውራህ መፈልገው ነገር ነበርኝ ግን በቅርብ የምታደርገው ጉዞ ያለ በመሆኑ ያለህ ጊዜ በጣም አጭር ነው እንግዲህ ሰው ካለው ነው ብዙ ጊዜ የሚሰጠው አንተ ይሄንን ጊዜ ሰጣን ከሌለህ ጊዜ ነውና ለዚህ በጣም በጣም ትልቅ ምስጋና ማቅረብ ፈልጋለሁ ታሪክህ ወይም የሰራሃቸው ነገሮች ተወርተው አያልቁም ብዙ ላነሳብህ የፈለኳቸውም ጥያቄዎች ነበሩ ግን በጊዜ እጥረት ምክንያት አላነሳኋቸውም ግን ይሄ የመጨረሻው ይታችን አይሆንም በርግጠኝነት ስለዚህ እንደገና ስንገናኝ እዚሁ በተመልካቾች ፊት ሌላ ቃል ላስገባ ፈልጋለሁ እዚህ እንድትገኝ እዚህ ስቱዲዮ እኔ ቃል ባልገባም የምትተወኝ ነው ስላልሆንክ አጋጣሚ በተፈጠረና በጠየቅህ ጊዜ ምን ጊዜ የማቀሙን ስለ ራሴም ሆነ ስለምንም ለመናገር ቃል ገባላለሁ እሺ ይህንን እድል ስለሰጣቸው ደግሞ ኢቢኤስን በጣም አመሰግናለሁ እኔ በተለይም አንተ ጭቅጭቅህ አሰልችቶ ነው ወደት ያመጣኝ እና ባለሙያዎችንም አንተንም ከልብ አመሰግናለሁ እግዜር ይስጥልኝ በጣም አመሰግናለሁ የመጨረሻ ምናልባት እንደው እኔ በሰማይ ያላነሳሁትና እንደው በዚህ ጨዋታ መቅረት የለበትም ብለህ የምትለው አንድ የመጨረሻ አጭር መልእክት ያለህ ከሆነ ደስ ይለኛል ልክ ቫንኩቨር እንደተደረገው የሽልማት አይነት ምናልባት ሳያጋጥም አይቀርም ብዬ ምጠረጥረው አሁን ፌብሩዋሪ 23 እና 24 ላይ ወደ ስዊድን ተጠርቻለሁ እና ምናልባት እዛም እንደዚህ አይነት ተመሳሳይ ሽልማት ሊያጋጥም ይችላል በሚቀጥለው ጊዜ ስንገናኝ የሱን ውጤት ነግራለሁ በጣም አመሰግናለሁ የተወደዳችሁ እንግዲህ በዛሬው ዝግጅታችን ከአርቲስት ደበበ ሸቱ ከቲያትር አዘጋጅ ከፊልምና ቲያትር ተዋናይ ከተርጓሚ ከደራሲና በተለያዩ ደረጃዎች የቲያትር አስተዳደር ውስጥ ከፍተኛ ተሳትፎ ካደረገ በተለያየ አገራትም የንግድ ትርኢት ካዘጋጀ በመምህርና ጋዜጠኝነት ከሰራ ብዙ የውቀት የሥራ የሞያ የህይወት ዱሴ ካካበተ ትልቅ ባለሙያ ጋር ነበር የተጫወተ ነው አትርፋችሁ እንደተዝናናችሁ ብዙ እንዳወቃችሁ ለወደፊታችሁ የሚሆን አንዳች ቁም ነገር እንዳገኛችሁ ተስፋ እናደርጋለን ቴዎድሮስ ጸጋዬ አብሬያችሁ ነበርኩ በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክንገናኝ ቸር ሁኑልኝ